በmulticellular organism ውስጥ ብዙ የተለያዩ ቲሹ ወይም ህብረ ህዋስ እንደሚገኙ አይተናል። በቲሹ ውስጥ ያሉት ህዋስ ወይም ሴሎች በመጠን በቅርጽ እና በሚሰሩት ተግባር ተመሳሳይ ናቸው ብለናል። ታዲያ እነዚህ የተለያዩ የቲሹ አይነቶች አብረው የሚሰሩ ይመስላችኋል? አዎ አብረው ይሰራሉ። እንደውም በmulticellular organism ውስጥ የተለያዩ ቲሹ በቡድን አብረው እየሰሩ አንድ ተግባራዊ የሆነ መዋቅርም ይገነባሉ። ይህ መዋቅር ኦርጋን ይባላል። ስለዚህ አንድ ኦርጋን ውስጥ ነርቭስ ቲሹ ሊኖር ይችላል፣ ኤፒቴላል ቲሹ ሊኖር ይችላል፣ መስል ቲሹ ሊኖር ይችላል፣ ኮኔክቲቭ ቲሹ ሊኖር ይችላል። እንደምትገምቱትም አንድ ኦርጋን ከብዙ የተለያዩ ቲሹ የተገነባ ስለሆነ ከቲሹ በመጠን የሚበልጥ ነው፣ ተለቅ ያለ ነው። እና በእንስሳም በእፅዋትም ውስጥ ብዙ የተለያዩ ኦርጋኖች ይገኛሉ። እስቲ አንዳንድ በእንስሳ የሚገኙ ኦርጋኖች ምሳሌ እንመልከት። የመጀመሪያ የምናየው ኦርጋን ብሬን ወይንም አንጎል ሲሆን በእንስሶች ውስጥ የሚገኝ ነው እናም ከብዙ የተለያዩ የቲሹ አይነቶችም የተገነባ ነው። በዋነኝነት ከነርቭስ ቲሹ የተሰራ ሲሆን በብሬን ውስጥ ደግሞ ብዙ ደም ስለሚዘዋወር ደም ደግሞ የኮኔክቲቭ ቲሹ አይነት ነው። የብሬን ዋና ስራው በሰውነት ውስጥ የሚከሰቱትን ዋነኛ ሂደቶችን መቆጣጠር ነው። ሃርት ወይም ልብ ሌላ በእንስሶች ውስጥ የሚገኝ የኦርጋን አይነት ነው። በሃርት ውስጥ ብዙ የተለያዩ የቲሹ አይነቶች ይገኛሉ። በዋነኝነት የካርዲያክ ማስል ወይንም የልብ ጡንቻዎች ናቸው። እነዚህ የማስል ቲሹ አይነት ሲሆኑ በተጨማሪ በልብ ውስጥ ደም ይዘዋወራል። ደም የኮኔክቲቭ ቲሹ አይነት ነው። ሌላ በሃርት ውስጥ የሚገኝ የቲሹ አይነት ደግሞ ነርቭስ ቲሹ ነው። ምክንያቱም ልባችን ስሜት ማስተላለፍ ስላለበት ለአንጎል ማለት ነው። በመጨረሻም በሃርት ውስጥ ኤፒቴሊያል ቲሹ ይገኛል። የሃርቱ የውጭው ሽፋን በኤፒቴሊያል ቲሹ የተሸፈነ ነው። ስቶማክ ወይም ጨጓራ ሶስተኛው የኦርጋን አይነት ሲሆን ዋናው ስራው ምግብን መፍጨት ነው። ልክ እንደ ሃርት ስቶማክም ከብዙ የተለያዩ ቲሹ የተገነባ ነው። የስቶማክ የውጫዊው እና የውስጣዊው ሽፋን በኤፒቴሊያል ቲሹ የተሰራ ነው። በተጨማሪም ስቶማኩ ምግብን እንዲፈጭ የሚያደርገው በውስጡ ያለው መስል ቲሹ ነው። ደምም በስቶማክ ውስጥ ይመላለሳል። ስለዚህ ኮኔክቲቭ ቲሹ አለ ማለት ነው። በስቶማክ ውስጥ ያሉት ስሜቶች ወደ አንጎል ይሄዳሉ። የሚሄዱትም በነርቭ ቲሹ የተነሳ ነው። ስለዚህ ከነዚህ ከአራቱ ቲሹዎች የተገነባ ነው። ሳምባ ወይንም ላንግ ሌላው የኦርጋን አይነት ሲሆን የሳምባ ዋናው ስራ የትንፋሽ ሂደትን ማከናወን ነው ወይንም ብሪዚንግ ፕሮሴስን ማከናወን ነው። ላንግ ከብዙ የቲሹ አይነቶችም የተገነባ ኦርጋን ነው። በመቀጠል የምናየው ሌላው ኦርጋን አይነት ደግሞ አይን ነው ወይንም አይ ያው የእንስሶች ውስጥ የሚገኝ የኦርጋን አይነት ሲሆን ዋናው ስራው መመልከት ነው። እናም አይን ከተለያዩ የቲሹ አይነቶች የተሰራ ኦርጋን ነው። በመጨረሻ የምናየው ኦርጋን ኢር ወይንም ጆሮ ነው። ጆሮአችን ልክ እንደ አይን ከተለያዩ የቲሹ አይነት የተገነባ ነው። እናም በብዙ እንስሶች ውስጥም የሚገኝ ነው። ዋናው ስራው ለማዳመጥ የምንጠቀመው ኦርጋን ነው። ልክ እንደ እንስሶች እፅዋትም በውስጣቸው የተለያየ ኦርጋን ይገኛሉ። በእፅዋት ውስጥ ኦርጋኖች የሚባሉት ስር፣ ግንድ፣ ቅጠልና አበቦች ናቸው። ማለትም ሩት፣ ስቴም፣ ሊፍ እና ፍላወርስ። እነዚህ ኦርጋኖች ከተለያዩ ቲሹ የተገነቡ ሲሆኑ ሊፍ
ወይንም ቅጠል ከተለያዩ ቲሹ የተገነባ ኦርጋን ነው። ከላይና ከታች ያ ኤፒደርማል ቲሹ አለ። ከዛ ከሊፉ መሃለኛው ክፍል ደግሞ ፎቶሲንቴቲክ ቲሹ ይገኛል። ምግብና ውሃ የሚያመላልሰው ኮንዳክቲንግ ቲሹም በሊፍ ውስጥ ይገኛል። የሊፍ ዋናው ስራ የፎቶሲንቴሲስ ሂደትን ማከናወንና የኦክሲጅንና የካርቦን ዳይኦክሳይድ ጋዝ ልውውጥን ማከናወን ነው። ስቴም ሌላው የኦርጋን አይነት ሲሆን በስቴም ውስጥ ብዙ የተለያዩ አይነት ቲሹዎች ይገኛሉ። ስቴም ከአፈር በላይ የምናየውን የተክሉን ክፍል ያካትታል እና ዋነኛው ስራው ተክሉን ቀጥ አድርጎ እንዲቆም ማድረግ ነው። በተጨማሪም የውሃና የምግብ እንቅስቃሴን ማከናወን ነው ወይንም ትራንስፖርቴሽን ማከናወን ነው። የሚቀጥለው የኦርጋን አይነት ደግሞ ሩት ነው ወይንም ስር። ሩቱ ከብዙ የተለያዩ ቲሹ የተገነባ ነው እና ከአፈር በታች የሚገኘው የተክሉን ክፍል ያካትታል። ዋናው የሩት ስራ ውሃን እና ሌሎች ጠቃሚ የሆኑ ንጥረ ነገሮችን ከአፈር ውስጥ መጥቶ ወደ ተክሉ ማስገባት እና ወደ ሌላው የተክሉ ክፍል ትራንስፖርት ማድረግ ነው። የመጨረሻው ኦርጋን ደግሞ አበባ ወይም ፍላወር ነው። ይህ ኦርጋን በፍላወሪንግ ፕላንት ወይም አበባ ያላቸው ተክሎች ውስጥ ነው የሚገኘው። ከተለያዩ ቲሹ የተገነባ ነው እና ዋናው ስራ የሴክሹዋል ሪፕሮዳክሽን ማከናወን ነው። በማጠቃለል ኦርጋን አብረው ከሚሰሩ የተለያዩ ቲሹ አይነቶች የተዋቀረ የሰውነት አካል ነው። ኦርጋን በእንስሶች እና በእጽዋቶች ውስጥ ይገኛል።